ሰላም ለእናንተ ይሁን ተመልካቾቻችን ከጂ.ኤም.ኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል ከዜናዎቹ ጋር ቤቴል ተአምራት ነኝ በቅድሚያ አርስተ ዜናዎቹ በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የወንጌል ስርጭት ተደርጎ 24 ሰዎች ጌታን ኢየሱስን መቀበላቸው ተገለጸ በኢትዮጵያ ማኑኤል ህብረት ቤተክርስቲያን የተልእኮ ጉባኤ ሊካሄድ መሆኑ ተገለጸ በኢትዮጵያ አማኑኤል ህብረት ቤተክርስቲያን አህለውት አጥቢያ የደም ልገሳ ፕሮግራም ተካሄደ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የአዲስ አበባ መጽሐፍ ቅዱስ ኮሌጅ የ2024 ተመራቂ ተማሪዎችን አስመረቀ ከሀገራዊ ጉዳይ የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክሩ ለሚሳተፉ ባለድርሻ አካላት ገለጻ አደረገ ከውጪ የኤርትራ ባለስልጣናት የወንጌል አማኞችን እያሰሩ መሆናቸው ተነገረ በስነ መለኮት ዙሪያ ውይይት ለማድረግ የተቋቋመው ዓለም አቀፉ የሉተራን ኦርቶዶክስ የጋራ ኮሚሽን 18ኛ መደበኛ ስብሰባውን ጥንታዊ በሆነችው የግብጿ ካይሮ ከተማ ቅዱስ ጊዮርጊስ ፓትርያርክ ገዳም አካሂዷል። የውይይቱም ተካፋዮች በሁለት የጋራ አቋም መግለጫዎችና በመጪው ዓመት በሚከበረው የኒቅያ ጉባኤ 1700ኛ ዓመተ ክብረ በዓል ዝግጅት ዙሪያ በጋራ ሰርተዋል። በእስክንድሪያው ፓትርያርክ አስተናጋጅነት በተዘጋጀው ስብሰባ ከኢትዮጵያ የወንጌላዊት ሉተራን ቤተክርስቲያን ቄስ ዶክተር ለሊሳ ዳንኤል ተካፍለዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባ አካባቢው ክልል ከመሃል ላፍቶ ሙሉ ወንጌል አጥቢያ ጋር በጋራ በመሆን ታላቅ የወንጌል ስርጭት አካሄደ። ረቡዕ ግንቦት 1 ቀን 2016 ዓ.ም ምረት በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባ አካባቢው ክልል ከመሃል ላፍቶ ሙሉ ወንጌል ቤተክርስቲያን ጋር በአንድነት በመሆን ታላቅ የወንጌል ስርጭት ያካሄደ ሲሆን የክልሉ ፕሬዝዳንት መጋቤ አይምሮ መልካሙ ከሶስቱም ክላስተር ተወካይ መሪዎችና 52 አገልጋዮች ተገኝተዋል። በእለቱም በመብራት ኃይል በመሃል ላፍቶና በጋርመንት አካባቢ የወንጌል ስርጭት ተካሂዶ 2750 ወገኖች የምስራቹን ወንጌል ሙሲሆን 24 ወገኖች ጌታን የሕይወታቸው አዳኝ አድርገው ተቀብለዋል በተካሄደው የወንጌል ስርጭት አገልግሎት ጌታ እጅግ መልካም ጊዜ እንደሰጣቸው ካዘጋጆቹ ለማወቅ ተችሏል በኢትዮጵያ ማኑኤል ህብረት ቤተክርስቲያን የመሪዎች የሚሽን ወርክሾፕ ሊካሄድ መሆኑ ተገለጸ ይህንን የገለጹት ደግሞ የኢትዮጵያ ማኑኤል ህብረት ቤተክርስቲያን ፕሬዝዳንት የሆኑት መጋቢ ጌታውን ታደሰ ናቸው። ፕሬዝዳንቱ በሰጡት መግለጫ ላይ እንደተናገሩት ከሆነ በጉባኤው ላይ በርካታ የቤተክርስቲያኑ አማኞች እንዲሁም አገልጋዮች ከመላው ሀገሪቷ ወደ አዲስ አበባ በመምጣት እንደሚሳተፉ ገልጸዋል። የዚህም ፕሮግራም ዋና ዓላማው የኢትዮጵያ ማኑኤል ህብረት ቤተክርስቲያን የ30 ዓመት የሚሽን ጉዞ በተገቢው መንገድ ለመፈተሽና ለቀጣዩ 10 ዓመታት የሚሆኑ አቅጣጫዎችን ለማስቀመጥ እንደሆነ ፕሬዝዳንቱ አክለው ተናግረዋል። በእለቱም በተለያዩ ሐሳቦች ላይ ውይይቶችንና ምክክር የሚያደርጉ ሲሆን እንዲሁም የተለያዩ አቅጣጫዎች እንደሚቀመጡ ከኢትዮጵያ ማኑኤል ህብረት ቤተክርስቲያን ፕሬዝዳንት ጽፈት ቤት ያገኘነው መረጃ ያሳያል። በኢትዮጵያ ማኑኤል ህብረት ቤተክርስቲያን አለሁት አጥቢያ የደም ልገሳ ፕሮግራም ተካሂዷል። በኢትዮጵያ ማኑኤል ህብረት ቤተክርስቲያን አለሁት አጥቢያ ደም በመስጠት ፍቅራችንን እንግለጽ በሚል መሪ ቃል የደም ልገሳ ፕሮግራም ቅዳሜ 25 ቀን 2016 ዓ.ም ተመረጠ ተካሂዷል። ፕሮግራሙ ከጠዋቱ 3 ሰዓት ጀምሮ ወሎ ሰፈር ጎሪጎሪዮስ አደባባይ በሚገኘው የአለሁት ማኑኤል ህብረት ቤተክርስቲያን አዳራሽ ውስጥ ተካሂዷል። የደም ልገሳ ፕሮግራሙ በቤተክርስቲያኗ ናታን የሚያገልግሉት ክፍል የተዘጋጀ ሲሆን ይህም በየሶስት ወሩ እንደሚካሄድ በእለቱ ተገልጿል። በእለቱም የቤተክርስቲያኗ አገልጋዮች እንዲሁም ምዕመናን ከዚህ ትልቅ የሰባዊነት ስራ ላይ ተሳታፊ መሆናቸውንም ተመልክተናል። እንግዲህ ያው ደም እንግዲህ በጣም በህክምና ሙያ በተለያየ ጊዜ በተለያዩ በሽተኞች ደም ያስፈልጋል። ለምሳሌ በወሊድ ጊዜ በጣም ደም ለፈሳት እናቶች ደም ያስፈልጋል። የመኪና አደጋ ወይ የተለያየ አደጋ ወይ በጥይት ለተመታ ሰው እንዲሁም ለካንሰር ከፍተኛ ኦፕሬሽን በሚካሄድበት ጊዜ በዚህ ጊዜ ሁሉ ሰዎች ደም ያስፈልጋቸዋል። እንግዲህ ደም ሊገኝ የሚችለው ያው ቀና ልብ ያላቸው ሰዎች ለሌሎች በሚደግሱት ደም ነው እንጂ ደም በግዢ አይገኝም። ስለዚህ ደም ያው መስጠት በጣም እናበረታታለን። ደም ለህክምናው ፊልድ በጣም አስፈላጊ ግብአት ነው። እስራኤል አዱኛ
የመጣሁት ናታኒም ከሚባል ያገልግሎት ዘርፍ ነው። ናታኒም ማለት ብዙ የሶሻል ስራ መንሰራበት አገልግሎት ዘርፋችን ነው። ከመንፈሳዊ አገልግሎት ውጪ ለምሳሌ የተቸገሩ አረጋውያንን ህፃናትን የምንረዳበት የተለያየ ዘርፍ ብዙ የሆነ ማህበራዊ አገልግሎትን እናደርስበት አንደኛው ክፍላችን ነው። እንደዚህ ደግሞ እንደምታዩት እንደዚህ አይነት ደግሞ የደም ልገሳ ቀኖች አሉ። ይሄ 11ኛው መርሃ ግብራችን ነው። ዛሬ በዛሬው ቀን ራሱ ሶፋር እንግዲህ እንደምታዩት ነው ብዙ ሰዎች እየሰጡ ነው። ወደ 72 ሰዎች ሰጥቷል። አሁንም እንጠብቃለን ብዙ ሰዎች ይሰጣሉ ብለን እናስባለን። የሜዲካል ቲምን ባሎት በማቋቋም በተለያየ ስራ እየተከናወነ ይገኛል። ከዚህ በፊትም ያው በተለያየ የተፈቀደ ሰዎችም የተለያየ መዳኒትና የተለያየ ህክምና እርዳታን አድርገናል። አሁንም ደግሞ እንደዛው በዛው በመቀጠል የደም ልገሳን አስተባብራ በጣም ከፍተኛ የሆነ ሰዎች ደም እየሰጡ ነው የሚገኙት። ስለዚህ ይሄ እንግዲህ አንዱ ማሳያ ነው። ቤተክርስቲያኗ ከመንፈሳዊ አገልግሎት በተጨማሪ የተለያዩ ማህበራዊ ጉዳዮች ላይ እየተሳተፈች ያለችበት ያሳያል ማለት ነው። እንግዲህ ደም ስፔሻል ነገር ነው ለኛ ለክርስቲያኖች። ደግሞ ደም ንጹህ በሆነ በክርስቶስ ደም የተዋጀን ሰዎች ነን። ሶ ይሄ ቤዚክሊ ምድር ላይ ስንኖር ደግሞ ይሄ ደም በጣም ብዙ እናቶች ደም በማጣት ምክንያት በወሊድ ምክንያት ይሞታሉ፣ ብዙ ህጻናቶች ይሞታሉ፣ ብዙ የካንሰር በሽተኞች አሉ። ስለዚህ ቤተክርስቲያን ከመንፈሳዊ ዘርፍ ባሻገር ፊዚካሊ ምድር ላይ ላለውም ደግሞ ደም ለሚያስፈልጋቸው ሰዎች እንደዚህ አይነት ኢንቮልቭመንት እንድታደርግ ብዙዎችን ታበረታታለች። ስለዚህ እኔ የመጣሁበት ዲፓርትመንት ናታኒም እንደዚህ ከኖርማል ከሶሻል ውጪ ከመንፈሳዊነቱ ውጪ በሶሻል ዘርፉ ብዙዎች እየመጡ ደም እንዲሰጡ የተለያዩ ማህበራዊ አገልግሎት እንሰጣለን። ስለዚህ ዛሬ አንደኛውና በጣም የምንወደው መርሃ ግብራችን ነው፣ ደም እየሰጠን ያለነው። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን አዲስ አበባ መጽሐፍ ቅዱስ ኮሌጅ ተማሪዎችን አስመረቀ። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የአዲስ አበባ መጽሐፍ ቅዱስ ኮሌጅ የ2024 ተመራቂ ተማሪዎችን የምርቃት ፕሮግራም በልደታ ጉባኤ እግዚአብሔር ቤተክርስቲያን አካሂዷል። ባልደረባችን ተመስገን መንግስቱ በስፍራው ተገኝቶ የዘገበልን ዘገባ አለ፣ እንደሚከተለው ይቀርባል። ሰላም ጤና ይስጥልን የተከበራችሁ የጂም ቴሌቪዥን ተመልካቾቻችን፣ አሁን የምንገኘው ልደታ አካባቢ የሚገኘው የልደታ ጉባኤ እግዚአብሔር ቤተክርስቲያን ነው። እዛ የተገኘንበት ምክንያት ደግሞ ዛሬ የጉባኤ እግዚአብሔር የአዲስ አበባ መጽሐፍ ቅዱስ ኮሌጅ ተማሪዎችን ያስመርቃል። እኛም የምርቃ ስነ ስርዓቱ ምን እንደሚመስል አንዳንድ መረጃዎችን ወደ እናንተ ለማድረስ ጂኤምኤም ቴሌቪዥን በስፍራው ተገኝቷል። ተከታተሉ። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የአዲስ አበባ መጽሐፍ ቅዱስ ኮሌጅ ኤቢሲ የ2024 ተመራቂ ተማሪዎች የምርቃት ፕሮግራም ቅዳሜ ግንቦት 24 ቀን 2016 ዓ.ም በልደታ ጉባኤ እግዚአብሔር ቤተክርስቲያን በታላቅ ድምቀት አካሂዷል። በምርቃት ስነ ስርዓቱ ላይ የአዲስ አበባ መጽሐፍ ቅዱስ ኮሌጅ አመራሮች፣ መምህራን እንዲሁም ተመራቂ ተማሪዎች፣ የተመራቂ ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ተካሂዷል። በዕለቱም የኤቢሲ ኮሌጅ ፕሪንሲፓል ወንድም ኤርሚሻ በየነ የመክፈቻና የእንኳን ደህና መጣችሁ ንግግር አድርገዋል። እሱ ለኛ ነው የኖረው። አሜን ነው። ጌታ በዚህ ምድር ላይ ሲኖር ለራሱ አልኖረም። የኖረው ለማን ነው? ለሌሎች። ኢሚቴት የምናደርገው ከሆነ እርሱን መምሰል የምንፈልግ ከሆነ ለሌሎች የመኖርን ፕሪንስፕል፣ ለሌሎች የመኖርን መርህ በእኛ ውስጥ ሊኖር ይገባል። በመቀጠልም የአዲስ አበባ ጉባኤ እግዚአብሔር ቤተክርስቲያን የትምህርትና ስልጠና ክፍል ኃላፊ መጋቢ ኢሮሳ ተመስገን ንግግር ያደረጉ ሲሆን የኛ ታላቁ ጥሪያችን በእግዚአብሔር ውስጥ ማኖር ነው፣ ፍቅር ደግሞ የኛ መገለጫችን ስለሆነ ሰዎች በዚህ ማንነታችን ሊያውቁን ይገባል ብለዋል። እንዲሁም የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት የሚሽን ዳይሬክተር የሆኑት መጋቢ ደረጀ ታፈሰ በበኩላቸው የእንኳን ደስ አላችሁ መልእክት አስተላልፈዋል። በመልእክታቸውም ሀገራችን ኢትዮጵያ ባለፉት 5 ዓመታት ከባድ ጊዜያትን አሳልፋለች፣ ነገር ግን እናንተ እነዚህ ከባድ ነገሮችን ሳይዟችሁ ለዛሬ ቀን ምርቃት በመብቃታችሁ እንኳን ደስ አላችሁ ብለዋል። ጉባኤው ከወንድም ናትናኤል ተአምራት ጋር አምልኮ ያደረገ ሲሆን መጋቢ ብራንት ጆንሰን ሁለተኛ ጴጥሮስ ምዕራፍ 1 ከ5 እስከ 9 መሰረት በማድረግ የእግዚአብሔር ቃል አካፍለዋል። ለተማራቂ ተማሪዎችም ጌታ እግዚአብሔር ወዴት እንደሚልካችሁ ስለማታውቁ ሁሌም ቢሆን ተዘጋጅታችሁ ጠብቁት ብለዋል። እንዲሁም በማህበረሰቡ ዘንድ ጌታን የምታሳዩ ሆኑ በማለት መልእክታቸውን አስተላልፏል። ጂኤምኤም ቴሌቪዥንም ተማራቂ ተማሪዎችን ስለምርቃቱ በተመለከተ አንዳንድ ጥያቄዎችን ጠይቆ የሚከተለውን ማብራሪያና ምላሽ ሰጥተዋል። የሰዎች እንግዲህ የህይወት መርህ የእግዚአብሔር ቃል እንደመሆኑ ይህንን መርህ ሰዎች በተረዱ መጠን ለዛ ቃል ደግሞ ተሰጥቶ መኖርን ይችላሉ ማለት ነው። እና ካለመረዳት ደግሞ ያንን ነገር አለመኖር ይመጣል። ስለዚህ
የበለጠ በተረዳነው ቁጥር የበለጠ እንድንኖር የበለጠ ወደ እግዚአብሔር እንድንጠጋና የእግዚአብሔርን ማንነት እንድንረዳ ይረዳናል። እኔና ጻሃዬ ከተጋባን 15ኛ አመታችን ነው። በአሁኑ በ2016 በ2024 በነጮቹ ማለት ነው ባልና ሚስት ሆነን እሷ በቢኤ ዲግሪ እኔ ደግሞ በማስተርስ ዲግሪ ባልና ሚስት ሆነን ትምህርቱን ስላጠናቀቅን ለሌሎች ምሳሌ እንድንሆን በቤተሰብ ለሚያገለግሉ ባለ ትዳሮች ባል ሚስቱን ሚስት ደግሞ ባሉን ያበረታታ ጉልበት ተሽፋፈኑ መሆን እንደሚቻል ስለሚያሳይ ትምርት ቤቱ ኢንካሬጅ ስላረገን በጣም ደስ ብሎናል። እኛም በዚህ አጋጣሚ ሌሎችን ኢንካሬጅ ማረግን ፈልጋለን። የዛሬው ቀን በጣም ለኛ ትልቅ ነገር ነው። አቺቭ በማረጋችን መማራችን ብቻ ሳይሆን መጨረሳችን እኩል ጀምረን እኩል መጨረሳችን ለኛ ትልቅ ነገር ነው። ሌሎቻችሁም እባካችሁ በየቤት ክርስቲያኑ ያላችሁ ቅዱሳን ወንድሞችና እናቶች በተለይ ባልና ሚስት ሆናችሁ እግዚአብሔርን ተምራችሁ ተሰጣችሁ ማገልገል እንድትችሉ በእግዚአብሔር ቀጥ ራሳችሁን ለማስተጣጥ ብትነሱ ትችላላችሁ። አዎ እነት ለመናገር ይሄን ፕሮግራም ስናቀርና ተስማምተን ስንወስን ከባድ ነበር በጊዜው። ግን የመሰለን የነበረው ሁለታችንም ገብተን ምንማር ነበር የመሰለን። ግን ስንመጣ እኔ ዶርሚታሪ ሆኜ መማር እንደምችል እሱ ግን እኛ ጨርሰን ስንመለስ እሱ እንደሚሄድ ስናቅ በጣም እግዚአብሔር እንዳመቻቸልን በጣም ገባንና ልክ እኔ ሰሚስተሩን ጨርሼ ሲሄድ እሱ ወደዚህ ይመጣል እኔ ለቤቱ አለው እሱ ደግሞ ሲመለስ እኔ ደግሞ ወደዚህ መጣለውና ሽፍት ያረግን ነው የተማር ነው። ሬቨረንድ ሮቤል ሰለሞን እባላለሁ። የአዲስ አበባ መጻፍ ቅዱስ ኮሌጅ አካዳሚክ ዲን ነኝ። ኤቢሲ 30 አመት ሙሉ ሲያስተምር ሲያስመርቅ ቆይቷልና ብዙ እናስመርቃቸው ሰዎች በቤተክርስቲያን ፓስተሮች የአባተክርስቲያናት መሪዎች ናቸውና በዚህ አጋጣሚ ይሄንን የሚሰሙ ተመልካቾቻችን ወደ አዲስ አበባ መጻፍ ቅዱስ ኮሌጅ እንድትመጡ እንድትጎበኙን እንድትጸልዩልን እንድትረዱን ከጎናችን እንድትቆሙና መማር የምትፈልጉ ደግሞ ጆይን እንድታረጉ ጥሬን አቀርባለሁ። ተመልካቾቻችን ዛሬ የተመረቁ ተማሪዎች 281 እንደሚደርሱ ከአዘጋጆቹ ጋር የደረሰን መረጃ መለከታል ማለት ነው። እነዚህ ተመራቂ ተማሪዎችም ዛሬ ቃል እንደገቡልን እንደተናገሩት ከሆነ ወደ አስተማራቸው ቤተክርስቲያንና ምእመናን ሲመለሱ በኃይልና በብቃት እንደሚያገለግሉ እንደሚያስተምሩ ቃል ገብተውልናል ማለት ነው። ለመረጃው ተመስገን መንግስቱ ነበርኩኝ። እጅግ አድርጌ አመሰግናለሁ። ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። ከሀገራዊ ጉዳዮች ዜና አለፈን። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ በምክክር ምዕራፍ ላይ ተሳታፊ ለሚሆኑ ባለድርሻ አካላት ገለጻ አድርጓል። ከግንቦት 21 ቀን 2016 ዓ.ም ጀምሮ በአዲስ አበባ ከተማ የምክክር ምዕራፍን በይፋ ያስጀመረው ኮሚሽኑ አርብ ግንቦት 23 ከተለያዩ ባለድርሻ አካላት ለተወጣጡ ወኪሎች በአድዋ ሙዚየም አዳራሽ ስለ ምክክር ምዕራፍ ገለጻና ማብራሪያ ሰጥቷል። በዕለቱ በተዘጋጀው የገለጻ መርሃ ግብር የፖለቲካ ፓርቲ ተወካዮች፣ መንግስታዊ ያልሆኑ ተቋማትና ማህበራት ተወካዮች፣ የሶስቱ የመንግስት አካላት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦችን የወከሉ ተሳታፊዎች ተካፍለዋል። በዝግጅቱ ላይ የመክፈቻ ንግግር ያደረጉት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በቀጣይ ቀናት በሚደረገው የምክክር ምዕራፍ መርሃ ግብር ተሳታፊ ባለድርሻ አካላት ንቁ ተሳትፎ በማድረግ የበኩላቸውን አስተዋጽኦ እንዲያበረክቱ አሳስበዋል። በሌላ በኩል የኮሚሽኑ ኮሚሽነሮች ለተሰብሳቢዎች በአጀንዳ አሰባሰብ ሂደቶች ላይ ገለጻ ያደረጉ ሲሆን በአዲስ አበባ ከተማ እየተከናወነ የሚገኘውን የምክክር ምዕራፍ ጨምሮ በተያያዥ ጉዳዮች ላይ ሰፊ ማብራሪያ ሰጥተዋል። በከተማ አስተዳደር ደረጃ የሚካሄደው ምክክር እነዚህ ባለድርሻ አካላትና ከየህብረተሰቡ ክፍል ወኪሎች የተመረጡት ተሳታፊዎች በጋራ በሚገኙበት ቅዳሜ ዕለት በሚኖር የማስጀመሪያ ስነስርዓት የሚጀመር መሆኑን ከኮሚሽኑ የተገኘው መረጃ ያመላክታል። በቀጣዮቹ ቀናት እነዚህ አካላት በጋራ በመሆን በአዲስ አበባ ከተማ ደረጃ የአጀንዳ ሀሳቦቻቸውን እንደሚያደራጁ ይጠበቃል። አዲስ አበባ ትንባሆ የማይጨስባት ከተማ እንድትሆን እየተሰራ መሆኑ ተገለጸ። አዲስ አበባ ትንባሆ የማይጨስባት ከተማ ለማድረግ እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን አስታወቀ። በባለስልጣን መስሪያ ቤቱ ህጻናትንና ወጣቶችን ከትንባሆ ኢንዱስትሪ ተጽዕኖ በመከላከል ከትንባሆ ነጻ ትውልድ እንገንባ በሚል መሪ ቃል በዓለም ለ37ኛ ጊዜ በኢትዮጵያ ደግሞ ለ32ኛ ጊዜ ትንባሆ የማይጨስበት ቀን ተከብሯል። የአዲስ አበባ ምግብና መድኃኒት ባለስልጣን ስራ አስኪያጅ ሙሉመቤት ታደሰ ከትንባሆ ሶስት ነጻ ትውልድን መፍጠር ለአገር እድገት ወሳኝ መሆኑንም ገልጸዋል።
ትንባው የማጨስ ልምድ የወጣትነትን መንፈስ የሚቀማና እንደ ሀገር አምራች ዜጋን በማሳጣት ለኪሳራ የሚዳርግ በመሆኑ ሁሉም ትኩረት ሰጥቶ ሊሰራ ይገባል ብለዋል። የኢትዮጵያ ምግብና መድኃኒት ባለስልጣን በአዋጅ ቁጥር 1112 ዝባር 2011 በተሰጠው ስልጣንና ተግባር መሰረት ትውልድን የማዳንና ጤናማ ማህበረሰብን ለመፍጠር ጠንካራ የትንባው ቁጥጥር ህግ የማስተግበር ስራዎች እየተሰራ መሆኑንም ተጠቁሟል። የጎዳና ላይ አውደሪን ጨምሮ በርካታ የግንዛቤ ማስጨበጫ ስራዎች እየተሰሩ ሲሆን በዚህም 70% የሚሆኑ ተቋማትን ከትንባው ጭስ ነጻ ማድረግ ተችሏል ተብሏል። ቀኑ በአዲስ አበባ በሁሉም ክፍለ ከተማ የመንግስትና የግል ትምህርት ቤቶች እየተከበረ ይገኛል። ብሔራዊ የህፃናት መርጃ የስራት ይፋዊ ማስጀመሪያ መርሃ ግብር አርብ ግንቦት 23 ቀን 2016 ዓ.ም ይፋ ተደርጓል። የመረጃ የስራቱ በተቋማት መካከል አገልግሎት ለሚፈልጉ ህፃናት ቀልጣፋ የቅብብሎች ስርዓት እንዲኖር፣ አገልግሎት የሚሹ ህፃናትን ምስጢር ለመጠበቅ፣ ግላዊነትና ከተጨማሪ ጥቃት ለመከላከል የሚያስችል ፋይዳ እንዳለው ተገልጿል። ከዚህ ቀደም የነበረውን የወረቀት መረጃ ያዝ ወደ ዲጂታል ለመቀየር የሚያስችል እንደሆነም ተመላክቷል። የመረጃ የስራቱን ይፋ ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጌጎ ተስፋዬ ቀደም ሲል የነበረው የመረጃ ያዝ የህፃናትን ደህንነት ከመጠበቅ አንጻር ክፍተት እንደነበረበት አስታውሰዋል። ክፍተቶቹን ለማስወገድና ተገቢውን አገልግሎት ለመስጠት ሲባል ይህ የመረጃ ያዝ ስርዓት ይፋ እንደተደረገ ተናግረዋል። ሁሉንም ህፃናት በተለይም ደግሞ ለችግር ተጋላጭ የሆኑትን ህፃናትን ሁለንተናዊ ደህንነት ለማረጋገጥና የመረጃ ያዝ ስርዓቱ ፈጣን ምላሽ ለመስጠት ትልቅ ፋይዳ እንዳለውም አስገንዝበዋል። ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን አለፍን። የኤርትራ መንግስት የጸጥታ ባለስልጣናት በአገሪቱ ያሉ ወንጌላውያንን ከመኖሪያ ቤታቸው እየወሰዱ በማሰር ላይ መሆናቸው ተነገረ። በተለይ ላለፉት ሳምንታት በሰሜናዊ ቀይ ባህር ባንሰባና በጋሽ ፓርካ ዞኖች ውስጥ በርካታ ሰዎች ከመኖሪያ ቤታቸው መወሰዳቸውን ቤተሰቦችና የእምነት መብት ተሟጋቾች ቡድን ገልጸዋል። አዲሱ እስር ዘመቻ በተለይ በዞኖቹ ምዕመናን ላይ ብቻ ሳይሆን በአገልጋዮች ላይ ጭምር ያነጣጠረ ስለመሆኑ በቁጥጥር ስር ለሚገኙ ምዕመናን መብት የሚሟገተው ሪሊዝ ኤርትራ የተባለው ቡድን ለቢቢሲ ገልጿል። ባለፈው ወር በተለይ በተሰኒ በቁርደትና በባረንቱ ከተሞች በርካታ ወንጌላውያን በአገሪቱ የጸጥታ ኃይሎች ቁጥጥር ስር ውለዋል ተብሏል። በጋሽ ፓርካ ዞን ከታሰሩት መካከል ከ60 በላይ የሚሆኑት ቢንቢና ተብላ በምትጠራ ከተማ በተከፈተ አዲስ የማቆያ እስር ቤት እንደሚገኙ የመብት ተቆርቋሪዎች ገልጸዋል። ከዚህ በተጨማሪም በአዲ ተክለዛን ከረንና ጋህተ ላይ ከተሞች ጭምር ብዙ ምዕመናን እንደታሰሩም ተገልጿል። በኤርትራ መንግስት እውቅና ከተሰጣቸው እምነቶች ውጪ የሌላ እምነት ተከታይ የሆኑ በመቶዎች የሚቆጠሩ ሰዎች በእስር ላይ ይገኛሉ። በዚህ ወር በርካታ ሰዎች በእምነታቸው ምክንያት መታሰራቸው ለቢቢሲ ያረጋገጡት ሪሊዝ ኤርትሪያ የተባለው የወንጌላውያን መብት ተሟጋቾች ድርጅት ዳይሬክተር በአገሪቱ ያሉ መደበኛ ያልሆኑ እስር ቤቶች ብዛት ምን ያህል እንደሆነ ለማወቅ አስቸጋሪ መሆኑንም ገልጸዋል። በህገወጥ ስደተኞችና በድንበር ደህንነት ቀውስ ተቸግር ያለው ያለችው አሜሪካ ስደተኞችን ወደ አውሮፓ ሀገራት ልትልክ መሆኑ ተሰምተዋል። አሜሪካ በላቲን አሜሪካ ሀገራት በከፈተቻቸው የስደተኛ ማስተናገጃ ቢሮዎች ጥገኝነትን የሚጠይቁ ስደተኞችን ነው ወደ አሜሪካ ልካለው ያለችው። ከባለፈው ዓመት ጀምሮ በኮሎምቢያ፣ ኢኳዶር፣ ኮስታሪካና ጓታማላ በከፈተቻቸው ቢሮዎች ጥገኝነት ጠያቂዎችን በማስተናገድ ላይ ነው የምትገኘው። ሀገሪቱ የህገወጥ ስደተኛ ቁጥርን ለመቀነስ በሌሎች የላቲን አሜሪካ ሀገራትም ተመሳሳይ ቢሮዎችን ለመክፈት ውጥን አላት። ሲቢኤስ ኒውስ የአሜሪካ ሀገር ውስጥ ደህንነት ተቋምን ጠቅሶ እንደዘገበው ከሆነ ዋሽንግተን ከእነዚህ ሀገራት የሚመጡ ስደተኞችን ወደ ስፔን እና ግሪክ ለማሻገር ከስምምነት ላይ ደርሳለች። በሙከራ ደረጃ ግሪክና ጣሊያን እያንዳንዳቸው 500 ስደተኞችን ለመቀበል የፈቀዱ ሲሆን በቀጣይ ከአሜሪካ መንግስት ጋር በሚኖራቸው ስምምነት መሰረት ቁጥሩ ሊጨምር እንደሚችል ተነግሯል። በመጨረሻም ማሊያዊው የሞናኮ የመሃል ሜዳ ተጫዋች መሐመድ ካማራ በፈረንሳይ እግር ኳስ ሊግ የአራት ጨዋታዎች እገዳ ቅጣት እንደተጣለበት ተገልጿል።
ነገሩ እንዲ ነው ጨዋው ተጫዋች ግብረ ሰዶምን ካልደገፍ ከተብሎ የአራት የጨዋታ አገዳ ተጣለበት የሚል ነው። ተጫዋቹ ማሊያዊው የሞናኮ የማልሜዳ ተጫዋች መሐመድ ካማራ ከፈረንሳይ የእግር ኳስ ሊግ የአራት ጨዋታዎች እገዳ ቅጣት እንደተጣለበት ተገልጿል። ተጫዋቹ እገዳው የተጣለበት በሊጉ የመጨረሻ ሳምንት መርሃ ግብር በማሊያው ላይ የነበረውን ግብረ ሰዶማውያንን የሚደግፍ አርማ እንዳይታይ መሸፈኑን ተከትሎ መሆኑ ተነግሯል። ተጫዋቹ በተጨማሪም ጨዋታው ከመጀመሩ አስቀድሞ ተጫዋቾቹ ከግብረ ሰዶማውያን አርማ ጋር በነበራቸው የፎቶ ጊዜ ላይ ለመገኘት ፈቃደኛ ሳይሆን ቀርቶ እንደነበር ተገልጿል። ተመልካቾቻችን ዜናዎቻችንን ከማብቃታችን በፊት አርስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የወንጌል ስርጭት ተደርጎ 24 ሰዎች ጌታን ኢየሱስን መቀበላቸው ተገለጸ። በኢትዮጵያ ማኑኤል ብረት ቤተክርስቲያን የተልእኮ ጉባኤ ሊካሄድ መሆኑ ተገለጸ። በኢትዮጵያ አማኑኤል ብረት ቤተክርስቲያን አህለውት አጥቢያ የደም ልገሳ ፕሮግራም ተካሄደ። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የአዲስ አበባ መጽሐፍ ቅዱስ ኮሌጅ የ2024 ተመራቂ ተማሪዎችን አስመረቀ። ከሀገራዊ ጉዳይ የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክሩ ለሚሳተፉ ባለድርሻ አካላት ገለጻ አደረገ። ከውጪ የኤርትራ ባለስልጣናት የወንጌል አማኞችን እያሰሩ መሆናቸው ተነገረ። ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ተመስገን መንግስቱና ነጻነት ዋቁማ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪው የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁ እንድትሆኑ በአክብሮት ጋበዝን። ሰላም ቆዩ።